sie alle moment hat, dass sie wohl auch alle umgeknallt, Fäger im Laber im Bote, und ich sag an jemen Note. Umquan, ta wollet ki, umquan, ta wollet, umquan, ta wollet ki, umquan, ta wollet ki, umquan, ta wollet ki. ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ዋላችሁ? በያላችሁበት ጤናችሁ ይብዛ ይያልኩኝ። እንግዲህ እንደሰማችሁት ሙሌ ለመጀመሪያ ጊዜ ከሀመሙ በኋላ ለመጀመሪያ ጊዜ እንዘፈን የዘፈነው ዘፈኑንም ያበረከተው ወይ ደግሞ ዘፈኑንም የዘፈነው ለጓደኛው ለነባ ለነብዩ እንድሪስ ነው። ነብዩ እንግዲህ ልደቱን አክብሯል። ለዛም ነው እንግዲህ ለልደቱ ይሄንን የመሰለ ጥሩ ስጦታ የሰጠው ማለት ነው። ነባ በራሱ በኢንስታግራም ገጹ እንግዲህ ሙሌና መስክኖታል ለዚህ ተስጦ ለዚህ ስጦታ ምንድነው ያለው? የስጦታ ስካውን ከተሰጡኝ ስጦታዎች ሁሉ ለየት ያሉ ናቸው። ለየት ያለ ነው። ጓደኛዬ እግዚአብሔር አምላክ ጤንነትን መልሶልህ እኔ ብዙም ግድ ለሌለኝ ለልደት ቀኔ ስቱዲዮ ገብተህ ለሰራሃልኝ ቆንጆ ሙዚቃ ድንግል ማርያም ብድሩን ትክፈልህ በጣም አመሰግናለሁ ብሎ ለሙሌ እንግዲህ ምስጋናውን አቀርቧል። ነባን ትላንትና ነበር ልደቱን ያከበረው። እንግዲህ ሳያቀው ነው ዛሬ ሰርፕራይዝ ያደረገው። ዛሬ ነው እንግዲህ ሙሌ ስቱዲዮ ገብቶ ይሄንን ዜማ ያበረከተለት። ዜማው ጥሩ ነው፣ በጣም ደስ ይላል። እንደው በደንብ ከተሰራ ለሌላም ሰው መልካም ልደት ሃፒ በርዝዴ ለማለት ጥሩ ይመስለኛል። እስቲ እናንተስ እንዴት አያችሁት? ተመቻችሁ ወይ ሙዚቃው? ዛሬ እንደምታውቁት ሆሳና ነው። ሆሳና በጣም የተከበረ ነው። እንደምታውቁት በአሁኑ ሰዓት በተክርስቲያኖች በጣም ጥንቃቄ ያደረጉ ስለሆነ እንደባለፈው ብዙም ሆሳና አልተከበረም። የውረቀታችንን መጠበቅ አለብን። እንደዚሁም ደግሞ ህብረተሰቡ ፍራቻም ስላለበት ቤተክርስቲያን ብዙም አልሄደም። ነገር ግን አንዳንድ አርቲስቶቻችን የተለያዩ እዚህ ላይ እንደምታዩቸው የተለያዩ ፎቶዎችና እንኳን ያደረሳችሁ መልእክት አድርሰዋል። እዚህ ጋር እንደምታዩት የነ ፍሬያት እና አዲስ ዓለም እነ ሳንቾ ገብሬ እንደዚሁም የተለያዩ አርቲስቶች ሆሳናን አስመልክቶ ጥሩ መልእክት አስተላልፈዋል። ያው እንግዲህ የዚህ የወርሽን ጉዳይ በጣም አስቸጋሪ ስለሆነ እንደ ልቡ ሰው ሄዶ ሆሳናን አላከበረም። ለዛም ነው ትንሽ ቀዝቀዝ ያለ የሚመስለው። ለማንኛውም ለአዲስ አበባ ተከታታዮች እንደዚሁም ይሄንን ቪዲዮ ለሚሰሙ እንኳን ለሆሳና በዓል አደረሳችሁ ላለኝ። ሌላው እንግዲህ ዛሬ ሁለት ሰዎች ተጨማሪ በዚህ በወረርሽኝ በኮሮና ተይዘዋል። ዶክተር ሊያ ታደሰ በገጻቸው እንዳስተዋወቁት አንደኛው ከዱባይ የመጣ ሰው ነው፣ እንደዚሁም አንደኛው ከቱርክ አካባቢ የመጡ ናቸው። አሁን ባለን ዳታ እንግዲህ ብዙ ኢትዮጵያውያን በተለይ ከዱባይ የሚመጡ ሰዎች በዚህ በሽታ እየተጠቁ ነው ያሉት እና ብዙ ሰው ግራ ገብቶታል ምክንያቱም እንደሆነ። እስካሁን እንግዲህ ይሄ ነው የሚል ነገር የለም። ያጋጣሚ ጉዳይ ነው። የበሽታ ከገባ በማርች 13 ነው የመጀመሪያው ሰው የታወቀው ማለት ነው። ያ ማለት ኦልሞስት አሁን አንድ ወሩ ነው። ስለዚህ በአንድ ወር ውስጥ 71 ሰው ነው የተያዘው። ጥሩ ነው። ከሌላው ሀገር ስናወዳደረው ለምሳሌ ከጣሊያን፣ ከአሜሪካ፣ ከእንግሊዝ ስናወዳደረው አካሄዱ ብዙም የሚከፋ አይደለም። ነገር ግን ያው አንዳንድ ሰዎች እንደሚሉት እኛ ሀገር ምናልባት ብዙ ምርመራ ስለማይደረግ ሊሆን ይችላል። ለዛ ነው እንጂ በጣም እንደ ሌሎቹ ሀገር ብዙ ሰው ቢመረመር ብዙ ሰው ሊገኝበት ይችላል
የለው ይባላል። ለማንኛውም ህብረሰቡ ያው በጣም መጠንቀቅ አለበት። አሁንም እጃችንን በተለይ በተለይ ርቀታችንን መጠበቅ አለብን እና ይሄን አስቸጋሪ ጊዜ እናሳልፈው ተረባርበን ማለት ነው። የሚመጣው ፋሲካ ለዛሪ ሳምንት ያው ቅርጫዋለ የበጋለ ፍየላለ እና በጣም ከባድ የሆነ የገበያ ሰዓት ስለሚሆን የሚከተለው ሳምንት ከሰኞ በኋላ እንደውን ተንቀቅ ለማለት ነው። ያው ህብረሰባችን በጣም ለብዙ ሻመት ስላከበረው ፋሲካን አሁን እንደዚህ አርግ ማለት ይከብዳል። ወጥቶ አስቤዛ መግዛቱ አይቀርም። በጣም ጥንቃቄ የሚጠይቅ ሳምንት ነው የመጣ ያለው። እንጠንቀቅ ነው የምለው። ተጠንቅቀን ይሄንን ከባድ ጊዜ እናሳልፈው። ለምን ፋሲካን የዛሬ አመትም ይኖራል። ዛሬ ካልተጠነቀቅን ግን እኛ የዛሬ አመት ልንኖር አንችልም። ብዙ ወገኖቻችንን ጓደኞቻችንን ልናጣ እንችላለን። ይሄ በሽታ ቀላል በሽታ አይደለም። እንደዚህ በቀላሉ የምናየው አይደለም። ብዙ ሰው እየሞተ ነው ያለው። በተረፈ መልካም የረፍት ቀን ይሁንላችሁ፣ መልካም ውድ ይሁንላችሁ ይያልን። ሼር ሰብስክራይብ ላይክ አድርጉን። አዲስ አውቶች ነን። በእያላችሁበት ጤና ይስጥልኝ።